ሰላም ጤና ይስጥልኝ እንዴት ናችሁ? አማን ነኝ ከማግኘት። ዛሬ የምናየው አንድ ስራ አለ። ይሄን ስራ ማሳያችሁ እዚህ ጋር እንደምታዩት 500 ያክል ኦኬቢ ኦር ደግሞ ኦኬ ብሎክቼን የሚባል አዲስ ኤርድሮፕ አይነት ነው። ይሄንን እንዴት እንዳገኘው ወዲያው አሳያችኋለሁ። ቴሌግራም ላይ ኢንስታንት ፔመንት ነው ያለው። ፕላስ ደግሞ ሪፈር ስናደርግ 10 TRX ይሰጣናል። ስለዚህ ይሄን አሰራር እንዴት እንደሆነ እናያለን ማለት ነው። ከዛ በፊት ግን ለቻናሌ አዲስ ከሆናችሁ ይሄን ስራ የት እንደምታገኙት ከጠየቃችሁኝ ማግኘት የሚል ቻናል አለ፣ ዩቲዩብ ቻናል፣ ቴሌግራም ቻናል አለ። ገብታችሁ ሁሉንም አሰራር ማየት ትችላላችሁ። ሰብስክራይብ ማድረጋችሁና ደወሏን ኦን ማድረጋችሁ አትርሱ። ከዛ ውጭ የዛሬ ስራችን ላይ አሰራሩ ሁሉንም ማሳያችኋለሁ። ካሁን ጀምራችሁ ቪዲዮውን ላይክ ማድረጋችሁን አትርሱ። ስራችን ላይ እዚህ ስንገባ ማስቀምጥላችሁ ሊንክ አለ። ኦኬ ብሎክቼን የሚባል አንድ ቦት አለ። እዚህ ቦት ላይ ስንመጣ አውር ቴሌግራም 1 2 3 4 ቴሌግራሞች አሉ። ስለዚህ እነዚህ ስራዎች ላይ እንገባለን፣ ጆይን እናደርጋለን። ትዊተራቸውም ደግሞ እንደዚህ ገብተን ፎሎ እናደርጋለን ማለት ነው። ሪትዊት እናደርጋለን፣ ፒን የሆነ ፖስት፣ የተለመዱ ነገሮች እንሰራለን። እና ደግሞ እዚህ ጋር ሪፈር ኤንድ ኤርን 10 TRX ፎር ቫሊድ ሪፈራልስ 10 TRX አንድ ሰው ሪፈር ስታደርጉ 10 TRX እንልካለን ነው የሚሉት። ስለዚህ በጣም TRX ትንሽ ነው ግን በጣም ይጠቅመናል TRX ላይ መያዙ፣ ምክንያቱም ሊስትድ ነው ብዙ ስራ ላይም ስለሚያስፈልግ ማለት። ስለዚህ ይሄን ካልን በኋላ ስታርት ትሉትና ስታርት ስትሉት እቺ ሊንክ ያመጣላችኋል። እቺ ሊንክ ምንድናት? ካፕቻ ሶልቭ የምናደርግበት ዌብሳይት ነው። ስለዚህ ይሄንን ዌብሳይት ላይ ክሊክ ስታደርጉት እኔ ኦልሬዲ ሶልቭ ስላደረኩት ደን ሊለኝ ይችላል ኦር ሰክሰስፉል ሊለኝ ይችላል። ለእናንተ ስትሄዱ ኦር አላለኝም። ያው እንደምታዩት እዚህ ጋር ፕሊዝ ፓስ ዘ ካፕቻ ይላል። አንዴ ዙም ላድርግላችሁና እንደዚህ እንደምታዩት ፕሊዝ ፓስ ዘ ካፕቻ አለ። ሶልቭ እናደርጋለን። አራት ማዕዘኗ ቦክስ ላይ ቼክ ታደርጉትና ምረጡ ይላችኋል። እዚህ ጋር ምንድነው የምንመርጠው? ቦት ነው የሚለው። መርከብ የሆኑትን ምረጡ ነው የሚለው። እዚህ ጋር አለ 3 አለ። ኔክስት እንላለን። ሌላም ነበረ። አሁን ደግሞ ድጋሚ ቦት አስመረጠኝ። 2 ጊዜ ነው የሚያስመርጠው። ቬሪፊኬሽን ታች ያሉት 3 ናቸው። ቬሪፋይ አልኩት። ከዛ በኋላ ራይት አደረገኝ። ሰሚት የምትለው ፓርት ሰሚት የምትለው እሷን ክሊክ አደርጋታለሁ። ከዛ በኋላ ጉድ ጆብ ጎ ባክ ኤንድ ምንድነው ወደ ቦት ሄዳችሁ ቼክ በተን የምትለዋል ፕረስ አድርጉ ነው የሚለው። ስለዚህ ወደዚህ ትመለሱና ይሄንን ሶልቭ ካደረጋችሁ በኋላ ቼክ የምትለዋን ትነካታላችሁ። ከዛ በኋላ ማን ሪፈር እንዳደረጋችሁ ይነግራችኋል። እዚህ ጋር ስትቀጥሉ እነዚህን ጆይን ማድረግ ያለባችሁን ስራዎች ያመጣላችኋል። ጆይን ኤርድሮፕ ምትል ትመጣለች እዚህ ጋር፣ እሷን ጆይን እናደርጋለን። ከዛ በኋላ ጆይን የምናደርጋችሁ 4 ቴሌግራም ቻናሎችን ይመጣሉ። አራቱም ላይ ገብተን ጆይን እናደርጋለን። ልክ ጆይን እናደርግን ዩዘር ኔማችሁን አስገቡ ይላል። አታማኒ2 ብዬ ዩዘር ኔም ላኩኝ። በዚህ ኮሙኒኬት ማድረግ ትችላላችሁ ከኔ ጋር። ከዛ በኋላ እዚህ ጋር ደግሞ የትዊተር ሊንካችሁን አመጡ። ገብታችሁ ትዊተር ሊንክ ላይ ገብታችሁ ፎሎ አድርጉ፣ ሪትዊት አድርጉ እና ላይክ አድርጉ ነው። ላይ ክሊክ ብታደርጉ ወደ ትዊተር ይወስዳችሁና ፎሎ አድርጌያለሁ፣ ሪትዊት አድርጌያለሁ፣ ላይክም አድርጌያለሁ ማለት ነው። ስለዚህ ትዊተሩ አንዴ ይክፈት። እዚህ ጋር ፎሎ አድርጌያለሁ፣ ታችም ላይክም ሪትዊትም አድርጌያለሁ ማለት ነው። ስለዚህ በእንደዛ መሰረት ካረግም በኋላ የትዊተር ዩዘር ኔማችን ደግሞ እናስቀምጣለን። አታማኑኤል ሚለው የኔ እናንተ አትሳሙን ብላችሁ ጽፋላችሁ። ከዛ ERC ኦር የኢቴሪየም ኔትወርክ የሆነውን ነው የምናመጣው። ከየት ከትረስት ዋሌታችን ላይ እንሄዳለን። ኢቴሪየም መቼም በጣም ታውቁታላችሁ። ስለዚህ ኢቴሪየም ከቢትኮይን ቀጥሎ ያለው ነው። ይሄ ኢቴሪየም እዚህ ጋር ያለው ወደ 152,000 ብር ነው በእኛ አሁን ሲቀየር። ይሄን ሪሲቭ ብለን የERC 20 የሆነውን ዋሌት አድሬሳችን ይሄንን ኮፒ አድርገን አምጥተን እዚህ ጋር ፔስት እናደርጋታለን። ፔስት ካደረግን በኋላ ኮንግራቹሌሽን ያማኒ you have successfully participated in the group። ስለዚህ in the airdrop ከዛ ኤርድሮፕ ላይ ፓርቲሲፔት ስላደረኩኝ 500 ኦኬ ብሎክቼን ኦር ኦኬቢ ላከልኝ ማለት ነው። ወደ አካውንቴ ስታቲክስ ላይ 500 ነው ያለኝ። ስለዚህ ሪፈር ያደረኩት ሰው የለም። ኦኬቢ ዊዝድዋል የሚል ኦፕሽን አለ እዚህ ጋር ካያችሁት ታች ላይ ሪፈራል ሊንክ አለ 10 TRX የሚሰጥ። ስታቲክስ ቼክ ሳደርግ 500 ኦኬቢ አለኝ። ዊዝድዋል ኦኬቢ የሚል እዚህ ጋር አለ። ዊዝድዋል TRX የሚል አለ። ሪፈራል TRX ዊዝድዋል ኦኬቢ ስትሉት እዚህ ጋር ቶሎ ብሎ 5 4 3 2 1 ሰከንድ ብሎ እነዚህ ሜሴጅ ላከና ከዛ ኦልሞስት ዳን አለኝ። ዌይት አለኝ። ተመልሶ ደግሞ ዊዝድዋል አፕሩቭድ አለኝና ከዛ በኋላ በዚህኛው ኮንትራክት አዲስ ግዴታ ኮንትራክት አዲስ ሰርች አናደርግም። ዊዝድዋል ካደረግን በኋላ እንደባለፈው ስራ ኮንትራክት አዲስ ትችጋለች መጨረሻ አለች። እቺን እንደዚህ ክሊክ ስታደርጓት ኮፒ ታደርጋለች። ስለዚህ እዚህ ጋር እንመጣና ያንን 500ውን እየሰጠን ምንም ሪፈር ምናምን ሳናደርግ ኦኬ ቢዩን ዊን ዊዝን ጀስት ሰከንዶች ወደ ኢንስታንትሊ ወደ አካውንታችን ይገባል ማለት። ስለዚህ እንደምታዩት እኔ ሰርች አድርጌ ኦኬቢ ብሎክቼን እዚህ ጋር መጣሁት። ERC 20 ነው ኦን አደረኩት። ከዛ በኋላ ውስጥ ስገባ እንደምታዩት 500 ኦኬቢ ኦር ደግሞ እዚህ ጋር በብራኬት ኦኬ ኢኤክስ ምናምን የሚባል እንግዲህ ጀስት
ኦኬ ብሎክቼን የዚህን ማለት ነው 500 ላከልኝ ማለት ነው። ስለዚህ በዚህ መሰረት ይሄን ድሮፕ ክሌም አረኩኝ። ከዛ በኋላ ሪፈራል ሊንክ ቼክ ስታደርጉ 10 TRX ይሄንን ሊንካችሁ ስትልኩ ለሰዎች ጆይን ሲያደርጉ 10 TRX ይሰጣቸዋል። ይሄን 10 TRX ታገኛላችሁ። ግን ዊዝድሮዋል TRX የሚለው ኦፕሽን ላይ ስትነኩት 10 ማርች ማለትም ዛሬ 2 ነው ከ8 ቀን በኋላ ኦር ከሳምንት በኋላ ነው TRX ዊዝድሮዋል የምናደርገው ሪፈር ያደርግናቸው TRX። እስከዛው ግን ይሄንን ኢንስታንትሊ ማውጣት እንችላለን። አይ ዶንት ቲንክ ሶ ሪፈር ስናደርግ ኦኬቢ አይሰጠንም፣ የሚሰጠን TRX ነው። ስለዚህ አንድ ሰው ሪፈር ስታደርጉ 10 TRX 10 ሰው ሪፈር ስታደርጉ 100 TRX ይሰጣናል ማለት። ስለዚህ በእንደዛ መሰረት ሪፈር እናድርግ። ማርች 10 ላይ ዊዝድሮዋል ይሆናል። ስለዚህ የዛኔ ዊዝድሮዋል እናደርጋለን ማለት ነው። ስለዚህ ይሄን ያክል ነው ስራው። በጣም ሲምፕል ነው፣ ቀላል ነው። በዛ ላይ TRX የምናገኝበት ስራ ስለሆነ ነው ይሄን ስራ ያሳያችሁ። ስለዚህ አሪፍ ነው። ኤርድሮፕም TRXም ዘ ሴም ታይም የተለያየ ሁለት ነገሮችን እናገኝበታለን። ማርች 10 ላይ ዊዝድሮዋል አድርገን የዛኔ ፕሩፉን ለማሳየት ሞከራለሁ። እልክላችኋለሁ ስክሪንሾት ኦር ከአንድ ቪዲዮ ጋር ቀላቅለን እናያለን። ከዛ ውጭ የዛሬ የነበረ ስራ እቺ ትመስላለች። በጣም ሲምፕልና ቀላል ናት። መልካም በዓል ይሁንላችሁ። የአድዋ በዓል ዛሬ እየተከበረ ነው። ለሁላችሁም መልካም በዓል ይሁንላችሁ። የዛሬ ቪዲዮአችን በዚህ እንጨርሳለን። በቀጣይ ቪዲዮ በነገ ቪዲዮ እስከምንገናኝ ግን ሰላም ሁኑልኝ። ቻው ባይ ባይ።